ገዢዎች ሐምሳል ዳግም የሚፈጠር ስሙና ግብሩ ፍጹም የማይጣጣም ያልስም ስም የተሰጠው ስብናውና ማንነቱ ኃጢያት የሆነበት ለሀገር ዳር ድንበር አጥር የቆመ የህይወት የደምና ያጥንት ሁለታው ቅኝ መገዛት የሆነበት ዛሬም ድረስ በገዢዎች መንፈስ የሚሰደብ ኢትዮጵያዊ ብሔር ሰላም ጤና ይስጥልን የተከበራችሁ ተመልካቾች በዛሬው ዕለት የምልክ ትሩፋቶች በሚል ርዕስ ወቅታዊ ዝግጅት ይዤ ወደ እናንተ ቀርቤያለሁ። በየወቅቱ በተለያዩ ርዕሰ ጉዳዮች ዙሪያ እየተሰናዱ ወደ እናንተ የሚቀርቡ ዝግጅቶች ከየትኛውም ፖለቲካ ቡድንና ብሔር ተጽዕኖ ነጻ በመሆናቸው በዚህ ዝግጅት መሳተፍና አለን የምትሉትን ሐሳብ ለውድ ተመልካቾች ማድረስ ትችላላችሁ። ዛሬም ማቀርብላችሁ ዝግጅት በአጼ ምኒልክ አስተዳደር ዘመን ተፈጠረው ህዝብ ውስጥ የሰረጹና ዛሬም ድረስ ዋጋ ያስከፈሉ ያሉ እኩይ ተግባራትን ነው። በተለይ ወለይታና ጋሞ ዛሬ ለገቡበት ቀውስ ምንጮች በምኒልክ ዘመን የተፈጠሩ ስለመሆናቸው ግልጽ መረጃዎችና ማስረጃዎችን እነሆ ብያለሁ። እናንተን ውድ ተከታዮችን ያስተምራል ብዬ የማስተናዳቸው ወቅታዊ ዝግጅቶች ዜናዎችና መረጃዎች ባስቸኳይ እንድደርሳችሁ ታጅራላም በቦታ የሚል ዩቲዩብ ፌስቡክ ቴሌግራም ትዊተር ቲክቶክ እና ሌሎች መረጃ ማግኛ አማራጮችን ሰብስክራይብ ፎሎ ላይክ እና ሼር አድርጉ። አጼ ምኒልክ ከሸዋ ተነስተው ዛሬ ኢትዮጵያ የምትባለውን ሀገር ለመምራት የተጓዘበት መንገድ በርካታ ኢሰባዊ ኢሞራላዊና ህገወጥ ለመሆኑ ብዙ ምሁራንና ዜጎች ይመሰክራሉ። በተለይ በየራሳቸው መንግስት የሚተዳደሩትና አልንበረከክም ያሉትን ከመዳፉ ለማስገባት የመረጠው አካሄድ በመቶ ሺዎች የሚቆጠሩ ንጹሃንን ያፈር ቀለብ ያደረገ ሀብትና ንብረት ያወደመ ስብናና ማንነት ላይ አደጋ የደቀነና ዘመን ተሻጋሪ የሰው ልጅ ህይወት ላይ ጥቁር ጥላ ያጠላ ነበር። እነዚህም በሰው ልጅ ታሪክ ተሰምቶና ታይቶ የማይታወቅ የሰው ዘር ጭፍጨፋ የተካሄደባቸው ወላይታና ሮሞ ተጠቃሽ ሲሆኑ በተለይ ወላይታ ህዝብ ላይ ያወጀው እልቂት አቻ የማይገኝለት ነው። የዛሬው የተባበሩት መንግስታት ድርጅት ጂኖሳይድ በሚል ዝርዝር ውስጥ ካካተታቸው አንኳር ጉዳዮች ዋነኛው የሰው ልጅ በእንስሳ በአውሬና በሌሎች እኩይ ስሞች እንዲጠሩ መበየን ሲሆን የሚቀጥለው ተግባር በእኩይ ስም እንዲጠሩ የተበየነባቸው አካላት ላይ መጠነ ሰፊ እልቂት ማወጅ እንደሆነ ያስረዳል። አጼ ምኒልክም አላማውና ግቡ ይሄው ነበርና የኦሮሞን ህዝብ ያለ ስም ስም ሰጥቶ እልቂት አውጆባቸው በርካታ ንጹሃን ታሪክና ያፈርሰ ሆነዋል። በመጨረሻም የወቅቱ ገዢ የነበረውን አባጅፋርን በማስገበር ያለ ስሙ በእኩይ ስም እንዲጠራ በመወሰን ብዙዎችን ለውጭ ሀገራት በባርነት በመሸጥና የቀሩትን የውስጥ ባሪያ በማድረግ የኦሮሚያ ዘመቻውን አጠናቅቋል። በዚሁ እኩይ ስም በርከት ያሉ መጻሕፍት ተደርሰው ተዘፍኖበታልም። የጋላና ሞተ የቀዘቀዘ አርጎ የነጠረ ቅቤ ባናቱ ተደርጎ ወደ ሆድ ሲልቁ ጽያራ ሰይወርዳላ። በኢትዮጵያ የሰው ልጅ ይሸጥ ይለወጥ ነበረ። ቀይ ጋላ ጥቁር ሻንቅላ እየተባለ አንድ ሰው ከበርቴ የተባለ ሻንቅላ ጥቁር ባሪያ፣ ቀይ ጋላ ደግሞ ዛሬ ኦሮሞ ይባላሉ፣ ጋሎች ይባሉ ነበር። ቀይ ጋላ ጥቁር ሻንቅላ ያን ያዘ ነው ልጅነን የሚያገባ። ልጅነህ ስጠይ ብሎ ሲሄድ ባሪያ ትገዛላታለህ? ቀይ ጋላ ጥቁር ሻንቅላ በቀር አልሰጥህም። ረይሽ ገሱ አምጥቶ ነው የሚሄደው ያለ ቁጭ ብላ እጇን ጉርሽጥ እየሞቀች በቀይ ጋላ በጥቁር ሻንቅላ ነው የምታድጋለች። በዚህ ምክንያት የባሪያ ንግድ አለ። አብዛኛ ብዙ ነበር እንደዚህ። ኡህ እኔ ባይኔ አይቻለሁ፣ ያደግኩበት ታሪክ ነው። ዛሬው ሁሉ የኢትዮጵያ ታሪክ ያንገፈግፈኛል ሳስበው። ደግሞ ምን ነበር አገዛዝ፣ ያቺ ባሪያ ደግሞ ወንድ ባሪያ አለ፣ እያረሰ እሷ እየፈጨች ይገረፉ ነበረ።
من درنيا وتصل سوا باري أم ما يقرف دمه هي أجزاز زاوكم لا من تنا ميقرفوت إذا بدو أشوال يسر أشوال هجونه يسرانه على سرام ياله يشيل يفتش يقعدرج يتعزز تولي يا درجت بوروس يتوسنك أنا له زاري قالي باري أم ميقرفنه زاري قالي يا قالي باري تقرفالك من درنيا كفاو تبلو إني ما من درو يجوك تشوف يا الله ثامع جو من درنيا هلوت تو يا تشوار يا تهوت على استويت عار على كدج على سرام على لج جن هيك جنو هم يتجلي باري سيجار قد قطان ميجاز على أجا تشوار قوم يا إني راسي يا إني مسكرني إني رجيون زاري زت أنا متينهم مسكرني ليه توب يا تارك يا كيف نبر مي متود ورم زاري ورم نس أيوت تو هذي هيدو عفنو يا متوتشون بجد بجد انه تعفنو بجد تعفنو بجد شانكر لاوتش ميلو تسام شانكر لا دمو بتاي مغليا بالسودان بقارا انبلبل ميبال الله اهون غوموز ميبالوتو بين شانغول ميبالوت الناسو طقور شانكر لا ميمطابت بوتا نو قاي غالا اورمو نو ميمطا يالنا ياتشو اورمو يتبالت هغزاچات كمبيتوا እሱ አስር ጥፍ ታምራለሽ መልኳ ነገር ግን ጉልበት አጥታ ጉልበታም ገስቷት እመቤቷ ድስት ፍትናት እሷ ተገዛት ነበር ያቻ ማሪ ቆንጆ ናት አራሲቱን ነን አፍነው ይዟት መጡ ያቺ ጫቅላ በሌሊት ዝዋ ሲመጡ አለቀሰች ጫቅሏ ታለቀሰች ሰው ሰምቶ ይመጣብና ነው ታንቀልባው አውርደው ተባህር ከተቧት عندك أنا دموع هذي لابو تادموع يزوج فيها دو هم عندك تالك سالج أو تتوه أنك توان أردو قدر ورط أروت تاسيزن لالك ليلا سو يتبال الناتي تو مجاتنا تتوه يفسسهم هذي يتبالش بتفي بتفنجا بس هذا في يتمتاج أم تتوه وشتي يتبالش قرورة تالك يا توشتي يتبالش بس عندها رجوس ياسرو عندنا عندها تدرجم እንዲህ ሲያረግ ትነክሳለች ውሽት ጥርሳላት እግር ትቆርጣለች ግርብረት የማርያም አሰሪያ እሺ የማርያም አሰሪያ በተለይ ውሽት ምትባላለች ጥርስ ጥርስ መጋዝ ያላት በሷ ግጥ ማርገ ያስራቷል ሄጅ ሲሏት እንዲህ ስትል ትወድቃለች አይሰዳትም ታናሽሮ ደግሞ በጥፊ ይሏታል በክርም ይሏታል እግሯ ተጎርዶ ተጎርዶ ያልቃል ያጠባብ ግርብረት መንደረኛ ይመጣል زاري باريا ميقرفنو واند باريا سيت باريا عند جو بزي بمجانيا تاسرو خلات تقرو تاسرو بزي اغترو لبون داي متا بلبونو چانقاو عربا يقرفن قروتو عبرو انتونو هجرافو غارة ينسان ابا ميقلق ليلم مساق من درنيا هول ماكو جم مساق قلقا يلم من درنيا وكبو ለነሱ ሰርግ ነው ምሲባ ነው ዘፈን ነው ለሷ ግን እየተገረፈች ነው ገሃነም ሰዓት ጠጉሯ የሚያምር ነው ሌላ የሚገዛት ሰው ባሪያ አይደለችም እሺ ጫዋናት ብሎ አልገዛም ስለሚል ጠጉሯን ያበላሹታል በመቀስ አንዱን ከፍ አርገው ይቆርጣሉ አንዱን ዝቅ አርገው መልጠው ይሄው የባሪያ ጠጉር አታያም ጠጉሯን ይላሉ እንዲያያረጉ ይፈጡ ነበር ሁለተኛ ምላሷለን በሾህ ይጨቀጭቋታል ይሄው አማርኛ ተብታባ ባሪያ አረ አችስ ወነተኛ ይቱ ባሪያ ናት ኦስራሊ ባሉ ስትል አይቹዋና ባሪያ ናት አማርኛ ከተናገረች አይገዟትም ወሎ እቺ ጫዋናት ስለሚባል እንዲህ ያደረጉ የኢትዮጵያ ህዝብ በግፍ ሰው ሲገዛ የነበረበት ዘመን እንደ አውሮፓውያን አቆጣጥር ከ1880 እስከ 1887 ዓመተ ምህረት ድረስ ባሉ 7 ዓመታት ወደ ወላይታ የተደረገው እንቅስቃሴና ዘመቻ አጼ ምኒልክ ካደረጋቸው ጦርነቶች ሁሉ የተለየ በጭፍጨፋውም ተወዳዳሪ የማይገኝለትና በሰባት የተለያዩ ግንባሮች የተደረገ ነበር። የሰባት ዓመታት ጦርነትና እልቂት ከመጀመሩ ቀደም ብሎ ልክ እንደ ጀርመኑ ሂትለር ለእልቂት የማሰናዳት ዝግጅቱ የሚጀምረው ስብናውና ማንነቱን ዝቅ አድርጎ በእንስሳና ባውሪስም በመጥራት ነበርና
ወለይታ የሚለውን ስም በእኩይ በመቀየር ወላሙ በማለት የዘር ማጥፋቱን አሃዱ ብሎ ጀመረ። ብዙ ሴቶች ጡታቸውንና ወንዶች ብልታቸውን እጃቸውንና እግራቸውን የተቆረጡበት፣ አጥቢ እናቶች ልጆቻቸው በፊታቸው የተቀሉበት ነበር። ያለ ስም የሰጠውን የወላይታን ህዝብ ከዓለም ገጽ የማጥፋቱን ዓላማ ከግብ ባያደርስም በርካቶችን ባሪያ በማድረግ ልክ እንደ ኦሮሞ ህዝብ ለውጭ ሀገራት ሽጧል፣ የቀሩትን የሀገር ውስጥ ባሪያ አድርጓል። አጼ ምኒልክ ከሌሎች አካባቢዎች የወላይታን ዘመቻ እጅግ ጭካኔ የተሞላበትና ብዙ እንዲያልቁ ያደረገበት ሁለት አንኳር ምክንያቶች አሉ። የመጀመሪያው ወላይታ በነበሩት ከ50 በላይ ነገስታት የሚታወቅ ባለብዙ ታሪክና ጀግነት ማዕከል መሆኑንና በዚህም ኬንያ ሩዶልፍ ሐይቅ እስከ ቀይ ባህር ድረስ የገዛና ያስተዳደረ መሆኑ ነው። በተለይ በ12ኛው ክፍለ ዘመን ከዳሞታ ስሮ መንግስት የተነሳውና ከወላይታ ማላ ግንድ የወጣው ከሆሳቶ ሞቶሎሜ በጀግንነቱ፣ በአመራር ብቃቱ፣ በግዛት ስፋቱ፣ በሰራዊት ብዛቱና በህዝብ ደጀንነቱ በዓለም ከሚጠቀሱ ጥቂት ነገስታት አንዱ እንደመሆኑ ግዛት የማስፋት ዘመቻውን በማስቀጠል የዛሬውን አማራ ክልል እስከ ደጋዳሞት ድረስ አስገብሯል። ገድለ ተክለ ሃይማኖት በመባል የሚታወቀው የኢትዮጵያ ኦርቶዶክስ ቤተ ክርስቲያንና ሌሎች ዓለም አቀፍ የታሪክ መጽሐፍት እንደሚያረጋግጡት ከሆሳቶ ሞቶሎሜ በአሁኑ መዋቅር አማራ ክልል ተብሎ በሚጠራው አካባቢ የሚኖረውን በመቶ ሺዎች የሚቆጠር ህዝብ በጦርነት ገሎ በሺዎች የሚቆጠረውን ማርኮ በብዙ ሺህ የሚቆጠረውን ባህሪ አድርጎ በርካታ ሀብትና ንብረት ይዞ ወላይታ ተመልሷል። ከተማረኩት የአቡነ ተክለ ሃይማኖት እናት እግዚር አንዷ ናት። በወቅቱ የነበረውን ባህላዊ ሃይማኖት ከነ ማምለኪያው አውድሞ መኳንንቱና አገልጋዮችንም ገለዋል። ስለዚህ አጼ ምኒልክ ወላይታ ላይ ክንዱን ያበረታበትና እልቂት ያወጀበት ቀዳሚው ምክንያት ይህ ነው። ሁለተኛው ምክንያት በአጼ ምኒልክ ጦርነት ወቅት የነበረው የወላይታ ግዛት የአሁኑ እንዳለመሆኑ የህዝቡ ቁጥርም ከፍተኛ ነበር። ከህዝቡ ውስጥ የወጣው ሰራዊት ቁጥርም በህዝቡ ልክ የሚሰላ ነበር። የጦር ጀግነቱ፣ ብቃቱ፣ ክህሎቱና እውቀቱ ከሌሎች እጅግ ከፍ ያለ ነበር። ምኒልክ ይህን ቀደም ብሎ ባደረጋቸው 6 ጦርነቶች አረጋግጧል። በመሆኑም ይህን ሀያል ሰራዊትና ህዝብ ማሸነፍ የሚቻለው ጅምላ እልቂት በማወጅ ነው በማለት ብዙ የገደለ ብዙ ይሸለማል የሚል ማበረታቻ አዋጅ ለሰራዊቱ አወጀ። በዚህም ሰራዊቱ ከየትኛውም ዓለም ጦርነት ህግና ስርዓት ውጭ በሆነ መንገድ የወላይታን ህዝብ በጅምላ ፈጀ። ፍጅቱ በትንቅንቅ ከተጠናቀቀ በኋላ የወላይታን ድንበርና ወሰን በመሰልቀጥ ህዝቡን በመበታተንና ተፈጥሯዊ የወላይታ ይዞታውን በመሸንሸን ዛሬ ላይ ያለውን ግዛት ብቻ አስቀርቷል። ከዚያም በአካባቢው የሚገኙትን ስም እየሰጣቸው ዛሬ ጋሞ የሚባለውን ገሙ፣ ጥንትና ዛሬ ወላይታ የሚባለውን ወላሙ፣ ዛሬ ዳውሮ የሚባለውን ህዝብ ኩሎ፣ ጥንትና ዛሬ ሀዲያ የሚባለውን ህዝብ ጉዴላ፣ ጥንትና ዛሬ ጌዲዮ የሚባለውን ህዝብ ዳራሳ፣ ወዘተ እያለ የእንስሳና የአውሬ ስም ሰጠ። በተለይ መነሻውን ኦሞ ወንዝ አቅራቢያ ያደረገውንና በጠንካራው ዳሞታ ስሮ መንግስት ይተዳደር የነበረውን ተመሳሳይ ቋንቋ፣ ባህል፣ ወግ፣ ስነ ልቦናና አኗኗር ዘይቤ የነበረውንና ያለውን ህዝብ ስም እየሰጠ ከፋፍሎ እርስ በራሱ እንድጠላላ አድርጓል። ይህ የምኒልክ ከፋፍሎ የማጥቃት ዓላማው ከወደቀ በኋላ ቢሆንም ያከተመና ያበቃ ሳይሆን የኢትዮጵያ ብሔሮችና ብሔረሰቦች እስካሉ ድረስ አንዱን ከሌላው እያጋጨ ደም እያፋሰሰ ህይወት እያስገበረና ትውልድ መሃል የጥላቻ ግንብ እየተከለ የሚያልፍ ሆኗል። ከ12ኛው ክፍለ ዘመን እስከ 18ኛው ክፍለ ዘመን ድረስ በዳሞታ ስሮ መንግስት ይተዳደሩ ከነበሩት በርካታ አካባቢዎች ወላይታ፣ ጋሞ፣ ጎፋ፣ ዳውሮ፣ ደቡብ ኦሞ፣ ኮንሶና ሌሎች የሚጠቀሱ ሲሆኑ የምኒልክ ጥላቻ ግንብ ካራራቃቸው ወላይታና ጋሞ እስከ ዛሬ ድረስ በጎሪጥ ይተያያሉ። በየወቅቱ የሚነሱ የፖለቲካ ሹማምንት የህዝቦቹን ወቅታዊ ማንነትና ስብዕና ያገናዘበ ህብረትና አንድነት መፍጠር ባለመቻላቸው ትውልዱ የምኒልክን የጥላቻ ስም እየጠቀሰ አንዱ ሌላውን ያንቋሻል። ከነዚህም በቅርቡ በማህበራዊ ሚዲያ ሲንሸራሸሩ የነበሩ ሁለቱን ህዝቦች ደም የሚያቃቡ የስድብ፣ የማንቋሸሽ፣ የማሳነስና ህልውና አደጋ ላይ የመጣል እንቅስቃሴዎች ህዝቡን ስጋት ውስጥ የከተቱ ናቸው። የወላይታ ህዝብ ከጥንት ጀምሮ ገናናና ህያው የሆነ ታላቅ ህዝብ መሆኑ ያንገሸገሸው ምኒልክ ስብናውንና ማንነቱን ዝቅ ለማድረግ ወላሙ በማለት የሰጠው ትርጉሙና ፍቹ በግልጽ የማይታወቀው ስም የጋሞ ተወላጅ ፖለቲከኞች ባደራጇቸው ጽንፈኛ ቡድኖች ሲዘከር ተሰምተዋል። ከወላይታ በኩልም ፕሮፌሰር አሰፋ ወዳጁን ጨምሮ ሌሎች ግለሰቦችና ሚዲያዎች የእነዚህ ጽንፈኞች እብሪት ያንገበገባቸው ምኒልክ የለጠፈውን ቆሻሻ ስያሜ በስት በማስታወስ ገሞ እንጂ ጋሞ የሚባል በእንስሳ የሚጠራ ብሔር በታሪክ የለም ስሉ ተደምጠዋል። ዝም ባለበት
ነው እነኚህ ጥጋበኞች ወላይታን ማዋረድ ወላይታን መሳደብ ወላይታን ማንቋሸሽ ቅድም የሰማችሁትን ቪዲዮ ላይ የሰማችሁትን ያንን ባልሰለጠነ አፋቸው ወላይታን ያዋረዱ ነው በመሰረቱ ፕሪሞርዲያል የሆነ ኤትኒሲቲ ቲዮሪ ማክስ ቬበር ፎርዋርድ ካደረገው ቲዮሪ አንጻር ገሞ የሚባል ብሔር የለም ኖ ነን ኤግዚስቲንግ እኔ ዛሬ እስካሁን ፖለቲካሊ ከርፉል ሆኜ ነው ፖለቲካሊ አያም ከርፉል ኖ ሞር ገሞ ትርጓሜው ምንድን ነው የኢፌድሪ ባህል ሚኒስተር የሆነችው የሊንግዊስቲክስ ባለሙያ በጻፈችው ጽሑፍ እዛ ጂኦግራፊካል ኤሪያ ላሉ ሰዎች አምሃራዎች ገሙ የሚል ስም ነው የሰጧቸው ኤ ኮሌክቲቭ ኔም አን ኦፌንሲቭ ኔም ዊች ሚንት ማነች እቺ ምንቴ ባህልና ቱሪዝም ዶክተር ሂሩት ዩ ካን ክሊክ ደ ጎግል ገሙ ማለት ነው ገሙ ሚንስ ስቲንጊንግ ግማታም ማለት ነው አጠቃላይ ይዘላለሁ የሰጡ ስም ነው ኖ ሞር ገሞ ዛሬ የታላቁን የወላይታ ህዝብ እስከ ቱርካና ሐይቅ ድረስ ኤምፓየር የመሰረተው የሚሳደቡት ነን ኤግዚስቲንግ ግሩፕስ ናቸው ዘ ሃቭ ቱ ነው ዳት በኋላ ገሙ ማለት ስቲንጊንግ ማለት ስለከፋቸው ያ ገሙ የሚለው ለኦቾሎ ለዛይሴ ለዶርዜ እዚህ ደጋማው አካባቢ ጉጌ ማውንቴን አካባቢ ላሉ የተለያዩ ዲያሌክትስ የተለያየ ማንነት ላላቸው በርካቶች አማራ ነፍጠኛ የሰጠው ኦፌንሲቭ ኔም ነው በት አማንግ ዲስ ፒፕል ገሞ ሚንስ ገሙ ኢዝ አ ጂኦግራፊክ ኤሪያ እነሱም ደሬ ይላሉ ደረ ሚንስ ጂኦግራፊ ሴር ዋዝ ኤንድ ስቲል ኖ ገሞ አስ አን ኤትኒክ ኤንቲቲ ገሙ ከመባል ይልቅ ምን እናድርግ ብለው ተሰባሰቡና ጋሞ አሉ ጋሞ ጋሞ ማለት አውሬ ነው አንበሳ ማለት ነው ጋሞ ገሙ የሚለውን ወደ ጋሞ ቀየሩ
በተለይ የጋሞ ተወላጅ ፖለቲከኞች ለወለይታ ህዝብ ያላቸውን ስር የሰደደ ጥላቻና ፍራቻ ባደረጃቸው ሽማግሌንን ባዮች በኩል የገለጹ ሲሆን ይህም ሁለቱን ህዝቦች ለማያባራ እልቂት የሚጋብዝ ክፉ ሴራ በመሆኑ በርካታ ኢትዮጵያውያንን ያሳሰበና ያስጨነቀ ጉዳይ ሆኗል። የምንሊክን የረጅም ዘመናት ተልእኮ አንግበው የሚንቀሳቀሱ የጡት ልጆች እነዚህን ህዝቦች ለማገዳደል ከመቼውም ጊዜ በላይ ጠንክረው እየሰሩ መሆናቸው ግልጽ ሲሆን አጋጭተውና ከፋፍለው የገቡ አካባቢውን ሀብት ይመዘብራሉ። በተለይ የጋሞ ፖለቲከኞች ላደራጇቸው ጽንፈኛ ኃይሎች የገንዘብ የቁሳቁስና የሐሳብ ድጋፍ በመስጠት ወላይታና ጋሞ ግጭት ውስጥ ሲገቡ በምን አገባኝ ብልጠት ከዳር ቆመው ዝርፊያና ምዝበራ ያጣጥፋሉ። የየምንሊክ ተልእኮ ባስቸኳይ ግቡን ይመታ ዘንድ ጋሞ ከወላይታ ጋር ከተደራጀ ይጠፋል የሚል መርዛማ አጀንዳ ለጽንፈኞች በመስጠት ወላይታ ህዝብ ላይ ታሪክ ይቅር የማይለውን ክህደትና ወንጀል እየፈጸሙ ነው። የሰውን ልጅ ማንነትና ስብዕና ለማክሰም የተነሳው ምንሊክና በምንሊክ ቦይ የሚፈሱ እነዚህ ሁለቱ ጽንፎች እንደሚሉት ጥንትም ሆነ ዛሬ ወላሞና ገሙ የሚባል ህዝብ በታሪክ የለም። ነገር ግን ለተወሰኑ ዓመታት የመደቡን ትንሽነት ለመፋቅና የሌሎችን ትልቅነት ለመሸርሸር ምንሊክና ግብረአበሮቹ የትኛውንም ህዝብ የማይወክል ኢሰብአዊ ስም ንጹህ ህዝብ ላይ ለጥፈዋል። ወላሞ፣ ገሙ፣ ጋላ፣ ሻንቅላ፣ ጉዲላ፣ ደራሳና ሌሎች ኢሰብአዊ የሆኑ የምንሊክ ስሞች በዚህ ዘመን ትውልድ አንደበት ሲወራ መስማት እጅግ በጣም የሚያሳፍርና በትውልዱ ተስፋ የሚያስቆርጥ ነው። ስለዚህ የትኛውም ኢትዮጵያዊ ብሔር ለዘመናት ከተዘረጋው የምንሊክ መረብና ወጥመድ ራሱን በማራቅ አንዱ ለሌላው ክብርና ሞገስ ሆኖ መቆም ይገባል። የወላይታም ሆነ የጋሞ ፖለቲከኞችና ማህበረሰብ አንቂዎችም ከዚህ ሴራ በመራቅ የህዝቡን ሰላምና አብሮነት ማስቀደምና መተባበር ይገባል እያልኩኝ የዛሬውን ዝግጅት በዚህ አበቃለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላም ይብዛላችሁ።